ዛሬ እንግዲህ አዲስ ማይክ ገዝተናል። አብረን አንቦክስ እናደርገዋለን። ተከታተሉ። አዲሱ ማይካችን እንግዲህ እቺን ትመስላለች። ዋየርለስ ማይክ እንግዲህ አብረን አንቦክስ እናደርገዋለን ማለት ነው። ማይኩን ስልኩን የሚይዝልኝ ሰው ስለሌለ በአንድ እጅ ነው አንቦክስ እናደርጋላችሁ። አሁን ነው እንግዲህ ተቀብዬ የመጣሁት። እንደምታዩት ይሄን ይመስላል ካርቶኑ። ውጣታ look guys በጣም ነው የሚያምረው። አንቦክሲንጉ እንግዲህ ይመስላል። ይሄ ነገር አልወጣልኝ ፋይናሊ። እንደምታዩት እንግዲህ ፕሮዳክቱ ይመስላል። ሁለት ማይክ አለው። ፓወር በተኑ እዚህ ጋር ነው። እንግዲህ የድሬዳዋን ቭሎግ እንግዲህ በዚህ ነው የምንሰራው። እንዲሁም የጎዳና ላይ ኢንተርቪዎችን በዚህ ነው የምንሰራው። እዚህ ጋር ዩኤስቢ ሲ አለ። ፎከስ ታይፕ ሲ ዋን ማይክ። ሁለተኛው ማይክ ደግሞ ይሄ ይመስላል። ሰከንድ ማይክ በጣም በተመጣጣኝ ዋጋ ነው የገዛ። አዳፕተሩ እንግዲህ ይመስላል። ይሄን ስልክ ላይም ካሜራ ላይም መጠቀም ትችላላችሁ። እዚህ ጋርም ተመሳሳይ ታይፕ ሲ ያለው። ኦኬ ቱ ማይክ። ሌላ ምን አለ ቦክስ ውስጥ? ማኑዋል፣ እዚህ ውስጥ አይ ቲንክ ኬብሎች ምናምን አሉት። አንድ ኬብል ተው እንጂ ምን ነው። ሌላ የውጭ አንቦክስ ላይ ቪዲዮ ላይ ያየሁት እንግዲህ ብዙ ኬብሎች ነበር ያሉት። እንግዲህ እዚህ ኢትዮጵያ እየቀሸቡ ነው የሚሰጡን ማለት ነው። ከውስጡ ይሄን ይመስላል እንግዲህ ከውስጥ ያወጣ ነው። በፊት እኔ የምጠቀምበትን ማይክ ላሳያችሁ። እቺ ማይክ ዋየር ነች፣ ዋየርድ። እቺ ማይክ ማለት ነው። ብዙ ቪዲዮዎችን ሰርተናል በዚህ ማይክ፣ በጣም ብዙ ቪዲዮዎችን ማለት ነው። አሁንም እንሰራበታለን ስቱዲዮ ውስጥ። የዚህ ችግር አንድ ነገሩ ፋንተም እንትን ነው፣ የላይትኒንግ ኬብል የአይፎን ማለት ነው። እሱ ብቻ ነው እንጂ ሌላ ነገሩ ሳውንድ ኳሊቲው ምናምን ጽድት ያለ ነው። ፊልተሩ እንደምታዩት ይህን ማይክ እንግዲህ ድሬዳዋ ስንሄድ ማለትም ከነገ ወዲያ በደንብ እንጠቀምበታለን። አብረን እንግዲህ ሳውንድ ኳሊቲውን እናያለን። ይህን ይመስላል እንግዲህ ማይኩ። ቀለል ያለ ማይክ ነው። አሁን ኦን አድርጌዋለሁ። ኦን ለማድረግ እንግዲህ እዚህ ጋር አንድ እንትን አለች በተን፣ ፓወር በተን። እሱን በመንካት ነው ኦን የሚደረገው። እዚህ ጋር የማይኩም የራሱ አለው። እንግዲህ እንደምታዩት አንደኛው ቻርጅ የለውም መሰለኝ፣ ቻርጅ አድርገን እናያለን። ኢንተርቪው ላይ እንግዲህ እንጠቀማለን። ይሄን ለአንዱ ሰተን ይሄንኛ እንይዘውና ወይም ከፈለግን ልብሳችን ላይ ስቲክ ማድረግ እንችላለን። በዚህ መልኩ እንግዲህ ዋየርለስ ነው።
በዚህ መልኩ መጠቀም ይችላል። እቺኛዋ ማይክ ላይ ሶሪ ስልክ ላይ ወይም ደግሞ እንዲህ ካሜራ ላይ ሰክተን ነው የምንጠቀመው። ለብቻውም ቻርጅ ማድረግ ያለው ማለት ነው እንደምታዩት። ይሄን ስልኩ ላይ ከሰካን በኋላ ማይኩን ደግሞ ይዘን መጠቀም እንችላለን። እንግዲህ አሁን የምትሰሙት ድምጽ በዚህ ዋየርለስ ማይክ የተቀዳ ነው። ኳሊቲውን እንግዲህ አብረን የምናየው ይሆናል። እኔም አልሰማሁትም እስካሁን። እንግዲህ ምን ሊመስል እንደሚችል ኮመንት ላይ ታስቀምጡልኛላችሁ። ቪዲዮውን ቀጥታ ኤዲት አድርጌ ነው የምለቀው ማለት ነው። እኔም ያኔ ነው ማለት ነው የምሰማው ድምጹን። ቼክ ማይክ ቼክ። ድምጹ እንግዲህ ይሄን ይመስላል።